የትህነግ ወይም የህዋ ሰዎች ኢትዮጵያን የአማራ ብቻ ለማድረግ እየሰሩ እንደሆነ የሚገልጽ መረጃ ይፋ ተደርጓል። ለወትሮ አማራን በጠላትነት ፈርጆ የሚንቀሳቀሰው ትህነግ ኢትዮጵያን የአማራ ብቻ ለማድረግ የሚሰራው ምን ለማትረፍ ነው? ተግባሩንስ የሚፈጽመው በምን መልኩ ነው? ይህንንና ሌሎች የትህነግ ሰዎች ተሰብስበው ስላሳለፏቸው አስገራሚ ውሳኔዎች በዝርዝር የምንነግራችሁ ይሆናል። የ1997ቱን ምርጫ ተከትሎ የተነሳውን ህዝባዊ አመጽ ለማክሸፍ ሲባል በኢህአዴግ የተገደሉ ሰማዕታትን በተመለከተ የፖለቲካ ፓርቲዎች ለመንግስት ጥያቄ አንስተዋል። የሰማዕታቱ መታሰቢያ ዛሬ እየተደረገ መሆኑን አስመልክቶ እየተነሱ የሚገኙ ጉዳዮችን ወደ እናንተ የምናደርስ ይሆናል። ለኢትዮጵያ የወገኑት የቀድሞ የግብጽ አምባሳደር በአልሲሲ መንግስት እርምጃ ተወስዶባቸዋል። እኚህ የቀድሞ አምባሳደር ማናቸው? በአልሲሲ አስተዳደር የተወሰደባቸው እርምጃስ ምን ይመስላል? ምላሹን በዜናችን ያገኙታል። ኤርትራ የጆ ባይደንን አስተዳደር ከሳለች። የክሱ ይዘት ምን እንደሆነ በዝርዝር እንመለከታለን። እንደ CNN፣ ኒውዮርክ ታይምስ እና አልጀዚራ የመሳሰሉ የዓለማችን ታላላቅ ሚዲያዎች ደረሰባቸው ስለተባለው ጉዳይም ዜናችን ሽፋን አለው። ጤና ይስጥልን፣ ይህ ኢትዮታይምስ ነው። ዕለታዊ ዜናችን እነሆ። አብራችሁን ስላላችሁ ከልብ እናመሰግናለን። አዲግ ስልጣን ከያዘ በኋላ ለሶስተኛ ጊዜ ተካሄደውን የ1997 ዓመተ ምህረቱን ሀገር አቀፍ ምርጫ ተከትሎ በተፈጠረው ቀውስ ሳቢያ ሰኔ 1 ቀን 1997 ዓመተ ምህረት በመንግስት የተገደሉ ዜጎች ዛሬ 16ኛ ዓመት የሞት በዓላቸው እየታሰበ ነው። በወቅቱ ኢህአዴግ ይህን መሰሉን አምባገነናዊ ተግባር የፈጸመው ስልጣኑን ለማስጠበቅ ስልጣኑን የሚያስጠብቀውን በመሳሪያ ኃይል እንጂ በህዝብ ድምጽ እንዳልሆነ የተቀናቃኝ ፖለቲካ ኃይሎች በተለያየ ጊዜ ተናግረዋል። ሰኔ 1 ቀን 1997 ዓመተ ምህረት በግፍ በመንግስት የጸጥታ ኃይሎች የተገደሉ ዜጎች ለነጻነት፣ ለዲሞክራሲ፣ ለፍትህ፣ ለሀገራዊ አንድነት ዋጋ የከፈሉ ሲሆን በየአመቱም በዚህ ቀን ይታሰባሉ። ፖለቲከኞች፣ የሰብአዊ መብት ተሟጋቾች ይህንን የሰኔ 1 ቀን 1997 ዓመተ ምህረት ክስተት ለሁሉም ትምህርት የሚሰጥና መቼም ቢሆን ሊደገም የማይገባው ብዙ ትምህርትም ሰጥቶ ያለፈ እንደሆነ ይናገራሉ። በወቅቱ በግፍ የተገደሉ፣ የቆሰሉ፣ ለእስርና እንግልት የተዳረጉ ዜጎች ኢትዮጵያን ያስተዳድር በነበረው ኢህአዴግ በሚባለው ፓርቲ ወቅት ሲሆን ፓርቲው ከአመት በፊት በኢትዮጵያ ምድር ህልውና እንዳይኖረው ተደርጎ ከስሟል። በውስጡ የነበሩ ድርጅቶችም ከህወሃት በስተቀር አንድ ላይ ተዋህደው ውህድ ፓርቲ ፈጥረው ኢትዮጵያን እያስተዳደሩ ይገኛሉ። ለእነዚህ በ1997 ዓመተ ምህረት በኢህአዴግ አመራርነት ለተገደሉ ሰማዕታትም መታሰቢያ ይቆምላቸው ዘንድ እየተጠየቀ ይገኛል። ባለፈው አመት ልክ በዛሬዋ ቀን የዚህን አይነት ተመሳሳይ መግለጫ አውጥተናል የሚለው ባልደራስ ለእውነተኛ ዲሞክራሲ የ1997 ምርጫ ሰማዕታትን ሁልጊዜም ስናስታውሳቸው እንኖራል እንችላለን እንደ አምነው ሁሉ ዘንድሮም ቋሚ መታሰቢያ እንዲቆምላቸውም እንጠይቃለን ብሏል ፓርቲው። የ1997 ዓመተ ምህረት በኢትዮጵያ ዘንድ በዘመናት መካከል የማይረሳ ጊዜ ነበር። እልፎች ኢትዮጵያውያን የንጋት ምልክት ያዩ መስሏቸው ለምርጫ የወጡበት ጊዜ ነበር። ይሁን እንጂ ኢህአዴግ በምርጫ ውሳኔ ስልጣኑን ለመልቀቅ ፈቃደኛ ባለመሆኑ የሀገራችን ወጣቶች ለተቃውሞ ወጡ ሲል ባልደራስ ለእውነተኛ ዲሞክራሲ በወቅቱ የነበረውን ሁኔታ አስታውሳል። ተቃዋሚዎች ሰላማዊ ተቃውሟቸውን፣ ድምጻችን ይከበር፣ ኢትዮጵያ ከአሁን በኋላ የምትተዳደረው ህዝብ በመረጣቸው ወኪሎች ነው፣ ዲሞክራሲ ለኢትዮጵያ የሚል ተቃውሞ ማሰማታቸውን። ይሁን እንጂ በጊዜው ስልጣን ላይ የነበሩት አቶ መለስ ዜናዊ የጭፍጨፋ ትዕዛዝ በተለይም በአዲስ አበባ ወጣቶች ላይ በማስተላለፋቸው ወጣቶቹ እንደ ቅጠል መርገፋቸውንም ጠቅሷል። በጭፍጨፋው ለገ ወጣቶች የነገ ተስፋዎች መተኪያ የሌላቸውን ህይወታቸውን እንዳጡ፣ አዲስ አበባም እንዳነባች፣ ወላጆችም ሀዘን እንደተቀመጡ፣ እናቶችና አባቶች ማቅ እንደለበሱም ገልጿል። እነዚያ ለህዝብ ድምጽ መከበርና ለዲሞክራሲ ሲሉ የተሰዉ ወጣቶች ከሞቱ 16 ዓመት መቆጠሩን በማንሳት እነዚህ ሰማዕታት የሞቱለት ሌሎች የአካል ጉዳት እስርና ስደትን የከፈሉበት የህዝባዊ መንግስት ምስረታ 16 ዓመት ቢሞላውም ዛሬም ለኢትዮጵያ የንጋት ምልክት አልታየም ይላል ባልደራስ። ዛሬም የእነዚያ ሰማዕታት ደም ነጻነትና ዲሞክራሲ እያለ ይጮሃል በማለት ጭምር። በመሆኑም ዛሬ ላይ ሆነን የወገኖቻችንን መስዋዕትነት ስናስብ ንጹሐን የሞቱለት ትግልን ዳር ለማድረስ ቃል እየገባን መሆን እንዳለበት አምናለሁ የሚለው ባልደራስ መስዋዕትነቱን ለከፈሉ ለነዚያ ብርቅ የኢትዮጵያ ልጆችም ቋሚ መታሰቢያ እንዲቆም ሁሉም የፖለቲካ ድርጅቶች የጋራ አቋም እንድንወስድ እንዳለፈው ዓመት ሁሉ ዘንድሮም በድጋሚ ሀገራዊ ጥሪ እናስተላልፋለን ሲል ይፋ አድርጓል። በተለይም ያለፈው ስህተት እንዳይደገም ሁላችንም በጋራ ልንሰራ ይገባል ብሏል ፓርቲው። የገዢው ፓርቲ አውራ ዶክተር አብይ አህመድ በዘንድሮ ምርጫ ግርግር የሚኖር ከሆነ ምላሽ መስጠት የሚችል የጸጥታ ኃይል እንዳላቸው አስቀድሞ አስፈራርተዋል። ይህ አደገኛ አዝማሚያ ነው ብሏል ባልደራስ። ይህ በወታደር ጉልበት የመመካት አባዜ ወደ መለስ ዜናዊ የብሪተኛ እርምጃ
እርምጃ እንዳይወስዳቸው ሊጠነቀቁ ይገባል ሲል ማሳስቧል። የህዝብን ድምጽ በማክበር ከቀድሞ አለቃቸው አስተሳሰብ እንዲወጡ ህዝብን ዳግም ባለመጨፍጨፍ ከታሪክ ተወቃሽነት እንዲድኑ ሲልም ፓርቲው ጠይቋል። እኛ ተወዳዳሪ የፖለቲካ ፓርቲዎችም ያለፈው ጥፋት እንዳይደገም የበኩላችንን አስተዋጽኦ ማድረግ ይጠበቅብናል ይላል ባልደራስ። መላው አዲስ አበባ ኗሪ ብሎም ሁሉም ኢትዮጵያዊ መብቱን በሰላማዊ መንገድ ብቻ እንዲያስከብር በማለትም ጠይቋል። በተጨማሪም የ1997 ዓመተ ምህረቱን ጭፍጨፋ ለማጣራት የተቋቋመው ኮሚሽን ያቀረበውን ሪፖርት ፓርላማው ለታሪክ እንዲያስቀምጠው ሲልም ባለፈው አመት ያነሳውን ጥያቄ እንደደገመ በገጹ ላይ አስፍሯል። ኤርትራ የትግራይ ክልል እንዳይረጋጋ አሜሪካ እየሰራች ነው ስትል ወቅሳለች። የኤርትራ የውጭ ጉዳይ ሚኒስትር በሰሜን ኢትዮጵያ ትግራይ ክልል ለተፈጠረው ወቅታዊ ግጭት የትግራይ ህዝብ ነጻ አውጪ ግንባር ወይም ትህነግን ላለፉት 20 አመታት ሲደግፉ የነበሩ የአሜሪካን አስተዳደሮች ለጦርነቱ ኤርትራን ተጠያቂ ማድረጋቸው መሰረተ ቢስ መሆኑን ገልጿል። የኤርትራ የውጭ ጉዳይ ሚኒስትር ኡስማን ሳሊህ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትላንትናው ዕለት በጻፉት ደብዳቤ የፕሬዝዳንት ጆ ባይደን አስተዳደር በክልሉ ጣልቃ መግባቱ ና ማስፈራሪያው ተጨማሪ ግጭትንና አለመረጋጋትን ያስከትላል ሲሉ ከሰዋል። የህወሃት አገዛዝ ቅሪቶች እንደገና ለማደስ እየተደረገ የሚገኘው እንቅስቃሴ ሲሉም ኮንነውታል። ሳሊህ ህወሃት ራሱን ለማስተጠቅና የአብይን መንግስት ለማሽመድመድ የተዛባ የመረጃ ቅስቀሳ በማካሄድ ላይ ይገኛል ሲሉም ክስ ሰንዝረዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢፍትሃዊነትን ለማረም ተገቢ እርምጃዎችን እንዲወስድ ማሳስበዋል። ሳሊህ የአሜሪካን የውጭ ጉዳይ ሚኒስትር በቅርቡ የኤርትራና የኢትዮጵያ መንግስት እንዲሁ ወታደራዊ ባለስልጣናት ላይ የጣለውን የቪዛ ገደቦች አስመልክቶ ባስገቡት ደብዳቤ የተቹ ሲሆን በአንድ ወገን ብቻ የሚደረግ የማስፈራራትና ጣልቃ ገብነት ድርጊት ብለውታል። የትግራይ ህዝብ ነጻ አውጪ ግንባር ትህነግ በሚስጥራዊ ስብሰባ ኢትዮጵያ ውስጥ ግጭት ለማስነሳት ውሳኔ ማስተላለፉን የሚገልጽ መረጃ ይፋ ተደርጓል። አክቲቪስቱ ጌታቸው ሽፈራው በማህበራዊ ገጹ ይፋ ባደረገው መረጃ ትህነግ በሚስጥራዊ ስብሰባ ኢትዮጵያ ውስጥ ግጭት በማስነሳት ትግራይን እንደ ሀገር ለመመስረት ያስችላሉ ያላቸውን ዓለም አቀፋዊ፣ ቀጠናዊና ሀገራዊ ስትራቴጂያዊ ውሳኔዎችን አሳልፏል ብሏል። በተለያዩ ሀገሮች ማለትም ከውጭም ከሀገር ውስጥም የተካተቱ የትህነግ ተወካይ ብሔርተኞች ለስድስት ቀናት በዙም ተሰብስበዋል። በረሃ ካሉት የኪዳና መነና የማህሪ ዮሐንስም አስተያየት ተደምጧል ነው ያለው አክቲቪስቱ። ከትግራይ በረሃ የተሳተፉት የትህነግ አባላት ከኢትዮ ቴሌኮም ውጭ በሚሰሩ ዓለም አቀፍ ስልኮች ውይይት እንዳደረጉ የተገለጸ ሲሆን ውይይቱ በከፍተኛ ሚስጥር የተያዘ ነው ተብሏል። ከተሰብሳቢዎቹ መካከልም ምሁራን፣ አክቲቪስቶች፣ ታጋዮችና ሌሎችም እንዳሉበት ከጌታቸው ሽፈራው የተገኘው መረጃ ያመለክታል። የውይይቱ ዋና ዓላማም ትግራይ ሀገር እንድትሆን ለማድረግ ሊሰራ የሚገባው ውስጣዊና ውጫዊ የፖለቲካ ስራዎችን ለመረዳዳት የሚለው ዋነኛው የስብሰባው አጀንዳ እንደሆነ ተገልጿል። ይህንን ለማድረግ ደግሞ የተስማሙበት ቅድመ ሁኔታ ትግራይ የጀመረችውን ወታደራዊ ጦርነት አሸንፋ መውጣቷ አማራጭ የሌለው ጉዳይ ነው የሚል ነው። ለዚህም የትግራይ ሀገረ መንግስትነትን ለመመስረት ኢትዮጵያ ውስጥ ሶስት አበይት አብዮቶችን መፍጠር አለባቸው በሚል በውይይቱ መነሳቱ ተጠቁሟል። የኦሮሞ ብሔርተኞች ምንም የጋራ ሀገራዊ ማንነት ስለሌላቸው በሀገራዊ ስሜት ሊነሱ ስለማይችሉም ጭምር የአዲስ አበባን ጉዳይ ምክንያት በማድረግ ፊንፊኔ ኬኛ ብለው እንዲነሱ መተግበር የሚለው በትህነግ ሰዎች ኢላማ ውስጥ የተካተተ አጀንዳ ነው። ከሆነ ጋር አስፈላጊ ትብብር እንዲፈጠርና ለዚህም ትግሬዎች አስፈላጊውን ዋጋ ከፍለው የፊንፊኔን ጉዳይ በማነሳሳት የኦሮሚያ አካል ካልሆነች በሚል ጥያቄ አዲስ አበባ ላይ እሳት መጫርን ዓላማው ያደረገ እቅድ እንደሆነ ተገልጿል። በሌላ በኩል በአፋርና በሶማሌ መካከል የተፈጠረውን ግጭት በማባባስ የአፋር ብሔረሰብ ላይ በትግራይ በኩል ጦርነት እንዲከፈት ማድረግ ሌላኛው ኢትዮጵያን ለመበጥበጥ በትህነግ ወይም በህወሃት ሰዎች የተነደፈው ስልት ነው። በሶማሌና በትግራይ መገደል የጀመረ አፋር ሳይወድ በግድ ኤርትራና ጅቡቲ ካሉት አፋሮች ጋር እንዲተባበር ማድረግ፣ ይህን ስልት በማፍጠን ከአፋር ጋር የመሬት ጥያቄ በማንሳት ወደ ቀጣዩ ውጊያ መግባት፣ በውጊያውም የሚያጋጥመው ኪሳራ ወደ ስነ ልቦና ውድቀት ስለሚመራቸው አፋሮች በኢትዮጵያ ተስፋ ይቆርጣሉ ይላል የትህነግ ሰዎች የወጠኑትና በጌታቸው ሽፈራው ይፋ የተደረገው እቅድ። አፋር ውስጥ የሚነሳን ጦርነት ወደ ሶማሌ በማስፋፋትም የሶማሌ ክልል እሳት እንዲደፋበት መስራት፣ ከዚያም በጅቡቲና በታላቋ ሶማሊያ ያለውን የሶማሌ ብሔረሰብ በማነሳሳት ኢትዮጵያ ውስጥ ወደ ጦርነት ገብቶ ያለውን የታላቋ
በሶማሊያ ሀገር በህርተኝነትን እንዲያነሳቅስ ከሳማካሄድ ሌላኛው የውይይቱ ነጥብ ነው። አክቲቪስቱ ሲያክልም የትግራይ ሀገር የመሆን መንገድ መራመድ ሲጀምር የመሬት የወሰን ጥያቄ ከአማራና ከአፋር ጋር በማንሳት የትግራይን ህዝብ ከሌሎች ኢትዮጵያውያን ወይም እንደ ተህነጋገላለጽ ከነዚህ አረመኔ ወይም አህዛብ ጋር ላንዴና ለመጨረሻ የሚለያይበት የስሜት ግንብ መስራት የሚለው በስብሰባው የተደረሰበት ስምምነት ነው። በኤርትራ ጉዳይ ደግሞ ባድሜ በኃይል እንደተወሰደች በማወጅ ጦርነት በመክፈት የትግራይ ብሔርተኞችን ማንሳትና ይህን የሚያደርጉ ከኤርትራውያን ዲያስፖራ መጠቀም የሚለው ሐሳብም ተካቷል። ኤርትራ ውስጥ ያሉትን አፋሮች ኢትዮጵያና ጅቡቲ ውስጥ ካሉት አፋሮች ጋር አብሮ የሚሰሩትን ሀገር ለመፍጠር መቀስቀስና መደገፍ፣ በኢትዮጵያ ሶማሊያና ጅቡቲ ያሉ ሶማሌዎች ወደ ትልቋ ሶማሊያ እንዲጨመሩ ማድረግ፣ በኤርትራና በኢትዮጵያ ያሉትን ትግርኛ ተናጋሪ ህዝቦች ታላቋን ትግራይ እንዲመሰረቱ ማድረግ የሚሉትም በትህነግ ሰዎች እንደ ዓላማ የተያዙና በስብሰባው ውሳኔ የተላለፈባቸው ጉዳዮች ናቸው ተብሏል። የትህነግ ሰዎች እንዲህ አሉ፤ ይቺ አሁን ኢትዮጵያ የምትባለው ሀገር ደግሞ አማራዎችን ብቻ ይዛ እንድትቀር ማድረግ አለብን። በአጠቃላይ ሀገረ ትግራይን ለመመስረት አሁን ያለው የኤርትራ፣ የኢትዮጵያ፣ የሶማሊያ፣ የጅቡቲ ቅርጽ መቀየር አለበት የሚል አቋም በትህነግ ሰዎች መያዙን ነው አክቲቪስቱ ጌታቸው ሽፈራው ያጋራው። ለትግራይ ሀገር መሆን ከአራት ሀገሮች ጋር ጥብቅ ዝምድና እንደሚያስፈልግ፣ እነርሱም ግብጽ፣ እስራኤል፣ እንግሊዝና አሜሪካ እንደሆኑ በስብሰባው ተነስቷል። ለግብጽ በአባይ ጉዳይ መወያየት፣ ሀገረ ትግራይ እንድትመሰረት የምትደግፍ ከሆነ አባይ በወታደራዊ ስሪት በትግሬዎች አቅም እንዲፈርስ መደረግ እንደሚቻል የውሳኔ ሀሳብ ማቅረብ፣ ከእስራኤል ጋር በሚደረገው ውይይት የሀገሪቱን የኋላ ሁኔታ በማንሳት ትግራዋይ ተመሳሳይ መንገድ እያለፈ እንዳለ ማሳመን፣ ከእንግሊዝና አሜሪካ ጋር የሚደረገው ውይይት ደግሞ ትግራይ ኒዮሊበራሊዝምን የምትቀበል ሀገር እንደሆነች በማሳመን ሀገር ስትሆን የሀገሪቱ ማዕድኖች በእነርሱ ሀገር ድርጅቶች እንደሚቆፈር ማግባባትና የሁለቱ ሀገሮች የንጂዎችም ትግራይን ማሳረፊያቸው ማድረግ እንደሚችሉ ማሳመን የሚሉትም በስብሰባው የተላለፉ ውሳኔዎች ናቸው። አሜሪካና እንግሊዝ የፕሮቴስታንትን ሃይማኖት ተቀበሉ በሚል ከሚያቀርቡት መስፈርት ውጪ ሌሎች ጉዳዮችን ሙሉ በሙሉ መቀበልና በኤርትራ እያደገ ያለውን የእስልምና መስፋፋትን እንደ ምክንያት በማቅረብ ያለንን ስጋት ማንሳት፣ በክርስትና ላይ እየደረሰ ያለውንም እንደ አጋጣሚ መጠቀም የሚሉትም ሌሎች የተስማሙባቸው ውሳኔዎች እንደሆኑ ጌታቸው ሽፈሮ አስፍሯል። የቀድሞ የግብጽ አምባሳደር መንግስት በታላቁ ህዳሴ ግድብ ላይ የያዘውን አቋም በመተቸታቸው ለእስር ተዳረጉ። ግብጽ በታላቁ ህዳሴ ግድብ ላይ የአልሲሲ መንግስት የያዘውን አቋም ተችቷል ያለቻቸውን አንድ የቀድሞ ዲፕሎማቷን ማሰሯ ተሰምቷል። በቬንዙዌላ የካይሮ አምባሳደር ሆነው ለበርካታ አመታት ያገለገሉት የያህና ጅምቤት ሰዎች እንደተናገሩት የጸጥታ ኃይሎች በመኖሪያ ቤታቸው ድንገተኛ ፍተሻ በማድረግ በቁጥጥር ስር እንደዋሏቸውና ከዚያም በኋላ ለሶስት ቀናት የደረሱበት አለመታወቁን ገልጸዋል። ኒዋረብ ለነጅም ቅርብ የሆኑ ምንጮችን በመጥቀስ እንደዘገበው አቃቤ ህግ ከሽብርተኛ ቡድን ጋር በመቀላቀል የሐሰት ዜና በማሰራጨትና ማህበራዊ ሚዲያዎችን ያለ አግባብ መጠቀም በሚል ክስ እንደመሰረተባቸው ተገልጿል። ምርመራ እስኪጀመር ድረስም የ15 ቀናት እስር እንደተፈረደባቸው ተዘግቧል። ቤተሰቦቻቸውም ከምርመራው በኋላ መንግስት የግብፅን ህግ በግልጽ በመጣስ ወደማይታወቅ ስፍራ አዘዋውሯቸዋል ብለዋል። ጨምሮ ሲገልጹም ለአመታት እንደ ዲፕሎማት ሆነው ሀገራቸውን አገልግለዋል። የታሰሩበት ምክንያት ቢሆን የትውልድ ሀገሩን ለመከላከል ለነጻነቱ የከፈለው ዋጋ እንደሆነ እናምናለን ብለዋል ነው የተባለው። የዓለማችን ታላላቅ ሚዲያዎች ድረገጾቻቸው ተቋርጧል። ኒውዮርክ ታይምስና ፋይናንሻል ታይምስን ጨምሮ ብሉምበርግ ኒውስ እንዲሁም ዘጋርዲያን የመሳሰሉ የዓለማችን ታላላቅ የዜና ምንጮች ድረገጾቻቸው ተቋርጧል። ከተቋረጡት ድረገጾች በተጨማሪም ሲኤንኤንና ፈረንሳይ ሌሞንድን ጨምሮ በርካታ የብሪታንያ ድረገጾችም ተቋርጠው ነበር ተብሏል። መቀመጫውን ኳታር ያደረገው አልጀዚራም እንዲሁ እክል ገጥሞት እንደነበር አስፍሯል። እንደ አማዞንና የዩናይትድ ኪንግደም የመንግስት ተቋማት ድረገጾችም ተመሳሳይ ችግር አጋጥሟቸዋል ተብሏል። የድረገጾቹ መቋረጥ ግን መንስኤው ይህ ዘገባ እስከተጠናቀረበት ጊዜ ድረስ እንዳልታወቀ ነው የተገለጸው።